ሰብስክራይብ የምትለዋን በተን ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን ክሊክ ያደርጉልናል። እናመሰግናለን። ሰላም ሰላም፣ ጤና ይስጥልን። ዳውድ ከኢትዮ ፕሮግራሚንግ፣ ፕሊዝ ሰብስክራይብ፣ ላይክ፣ ሼር አድርጉልን እንላለን። እዚህ ላይ ታይም ዞንን ሴት ማድረግ እንችላለን። በፒኤችፒ ታይም ዞን ይለያያል። ለምሳሌ ኒውዮርክ ያለው የሰዓት አቆጣጠር ታይም እና ኢትዮጵያ ውስጥ ያለው ናይሮቢ ውስጥ ያለው ሊለይ ይችላል። አይ ቲንክ ይሄ ጂኦግራፊ ቤዝድ ነው፣ ግን እንደየሀገሩ ሊለያይ ይችላል። ምናልባት ዩሮፕ እና አዲስ አበባ ላይ አንድ አይነት ሰዓት ማች የሚያደርጉ ሀገራቶች አሉ፣ በአንድ ላይ ላይ ሲሆኑ ማለት ነው። ስለዚህ ይሄም በተመለከተ ከዴት ታይም ጋር እነዚህ እዚህ ጋር ታይም ዞኖች ለምሳሌ አፍሪካ ይላል፣ አክራ ይላል። ከአፍሪካ ውስጥ ነው እኔ የወሰድኩት፣ ሌሎቹ ይቅሩና አፍሪካ አካባቢ ለምሳሌ አዲስ አበባ የሚለው ይሄውና አፍሪካ ብለን አዲስ አበባ ሴት ማድረግ እንችላለን፣ ታይሙን ማለት ነው። ስለዚህ እችን እንዴት የዚህ በአዲስ አበባ አቆጣጠር እንዲያደርግልን እንዴት ልናደርግ እንችላለን ምናምን የሚል ሀሳብ ነው። ስለዚህ እንደሱ ለማድረግ በቅድሚያ ሴት ማድረግ ይኖርብናል ማለት ነው። ምኑን ነው ሴት የምናደርገው? ታይም ዞኑን። እንዴት ነው ታይም ዞን ሴት የምናደርገው? አዲስ አበባ አቆጣጠር ይሁን ናይሮቢ አቆጣጠር፣ ይሄ ነገር ለምን ይጠቅመናል ብለን ስንል ዌብሳይታችን ላይ ዲስፕሌይ ማድረግ እንችላለን። አሁን ኒውዮርክ ታይሙ ይሄን ያህል ይሄ ሰዓት ነው፣ አዲስ አበባ ውስጥ ይሄ ሰዓት ነው ምናምን እያለን ዌብሳይታችን ላይ ለምሳሌ ኢንተርናሽናል የሆነ ሀገርኛ የሆነ ሶፍትዌር ሰርተን ከሆነ ዌብሳይት እዛ ላይ ዲስፕሌይ እንዲሆን ማድረግ እንችላለን። ሀገራት በየሀገራት ያለውን ሰዓት ማለት ነው። የትም ይሁን አንድ ሰው አንደርስታንድ እንዲያደርግ ኢትዮጵያ ሰዓት ስንት ሰዓት ነው በአሁን ሰዓት የሚለውን ለማረጋገጥ በዚህ ወይ መስራት እንችላለን የሚለው እንድትወስዱልን ነው። ስለዚህ ዲፎልት ታይም ሴቱን ማን ነው እንትን የምንልበት ሴት የምናደርግበት ሜተድ ይኸውና፣ ሜተዱ ታይም ዞን ይባላል። ሴት ይላል። ከዛ በኋላ እቺ ሜተድ ነች፣ ሜተድ ፈንክሽን ነች። ዴት ዲፎልት ታይም ዞን ያላት ይቅርታ ያላት ሴት አድርገን ከዛ ምንም አይደለም የምናደርገው እዚህ ውስጥ ታይሟን ቅድም ያሳየነውን እዚሽ ጋር እነዚህ ይቅርታ ሴት የተደረጉ ናቸው፣ የሚታወቁ ናቸው። ከዚህ ላይ ፒክ እያደረጋችሁ ብታስቀምጡ ይነግራችኋል። ለምሳሌ አሁን የናይሮቢን እንውሰድ፣ ፒክ ማድረግ ነው ይሄንን ነገር። ይሄን ፒኤችፒ ታይም ዞን ሊስት ብትሉ ጉግል ላይ ታገኛላችሁ በደንብ እዛ ላይ ከስርም እኔ ዌብ እንትን ላይ ቪዲዮ ከስር ላይ ማግኘት ትችላላችሁ። ስለዚህ ቺን እዚህ ጋር እንደዚህ አደረኳት ማለት ነው። አሁን ይሄ ዌብሳይት ምን ሆናለች ማለት ነው? ሰዓት አቆጣጠሯ በዚህኛው ሰዓት አቆጣጠር ነው ማለት ነው። በዚህኛው ሰዓት አቆጣጠር ነው ሴት ማድረግ ይቻላል። ከዛ ኤኮ ሳደርገው የማንን ሰዓት ነው ዲስፕሌይ የሚያደርገው ነው አሁን ዋናው ጉዳይ። ዴት ብዬ ኤኮ ላድርገው። ይሄን ኤኮ ሳደርግ ስለ ሰዓት ስለሆነ የምናወራው ቅድም በተነጋገርነው መሰረት ኤች ፎር ሚኒትስ ኤች ፎር አወር አይ ፎር ሚኒት ኤንድ ኤስ ኢዝ ፎር ሰከንድ ኤ የሚለው ፒኤም እና ኤኤም የሚለውን ለማመልከት ነው ማለት ነው። ስለዚህ ይሄን ዲስፕሌይ ብናደርገው ምን ያሳየናል የሚለውን እየቀያየርንም ማየት ስለምንችል ችግር የለውም። ታይም ዞን ዶት ፒኤችፒ ልበለው፣ ሴቭ አልኩት። ከዛ ይሄንን ታይም ዞን ነው የሚለው እዚህ የከፈትኩት ላይ እዚች ላይ ታይም ዞን ልበለው ዶት ፒኤችፒ አልኩት። እሺ ታይም ዞን አልኩት። 3:46 እያለኝ ነው። በነገራችን ላይ ከእኛ ጋር ተመሳሳይነት አለው። ላፋል ሰው ምናልባት እዚሽ ጋር እንዳያችሁት 3:46 ነው የሚለው፣ 9:46 ነው አሁን ሰዓቱ። ስለዚህ በዛ መሰረት ነው የያዘልን። እስኪ ወደ ሌላ ጋር ሌላ ሀገር እናድርገው። እዚህ ላይ ፒክ እያደረጉ ማስቀመጥ ነው፣ ምንም ችግር የለውም። ጆሃንስበርግ እንውሰድ ለምሳሌ። ጆሃንስበርግ በዚህ ሰዓት ስንት ሰዓት ነው የሚለውን ለማረጋገጥ አሁን ሰዓት ማወቅ ይቻላል ማለት ነው የጆሃንስበርግን። ስለዚህ እዚህ ጋር እንምጣና እዚህ ውስጥ ጆሃንስበርግ ልበለው ማለት ነው። ስለዚህ ሴቭ ላርገው፣ ሴቭ አርጌ ራን ላርገው። 2:46 ይላል። ስለዚህ በዚህ ወይ ነው የሚሰራው። ይሄ ሰከንድ ለማለት ነው። ምናልባት ሰከንዱ ስታቲክ ነው። እዚሽ ጋር ሪፍሬሽ ሳደርገው ሰከንድ ይቀየራል። ያው ሪፍሬሽ ባደረገው 58 ሆነ፣ ሰከንድ ስለሆነ ነው። ደቂቃው አሁን ይቀየራል፣ 58 ስለነበረ አሁን 47 ነው የሚሆነው። 47:05 ይላል። ይህ ስቀይረው እንትን ነው
አይቀይርም ማለት ነው። ሪፍሬሽ መደረግ አለበት ለመቀየር ማለት ነው። ስለዚህ ታይም ዞንን በዚህ መልኩ ነው የምናስተካክለው ማለት ነው ማለት ነው። በድጋሚ ይህ ኢትዮ ፕሮግራሚንግ ነው። ፕሊስ ሰብስክራይብ፣ ላይክ፣ ሼር አድርጉልን እንላለን። ባይ ባይ።